ሁላችሁም ተባረኩ ባካችሁ። እግዚአብሔር ይባርከን ነው። ብዙ ቅዱስ አባታችን ይባርከን ነው። ቸበርኩት ወደም ሲወደም ወደም ጸላት ይፈር ሲ ወነት ዮነት ታህዶ ቤተ ክርስቲያን እንድትደምቅ ሊመርባት ቤት ደስ ይላል። ብዙ ቅዱስ አባታችን በረከታቸው ለት ሲባካችሁ መናን ስንባረክ ይሄን በረከት ያጣ ብዙ ትውልድ ባለበት በዚህ ዘመን ለቤታችን ይባርከችን። ብዙ ቅዱስ አባታችን ይባርኩ ይሄን በረከት ማግኔት ይሄው ደስ አይለም ተደሱ። ብዙ ቅዱስ አባታችን ቤት ደስ ይላል። አረ መናን ጨምጨው ቸበርኩት ቤት ደስ ይላል። እኮ ነው ይሄን በረከት ያጡ ብዙ አሉ። ይሄ በረከት ያላም ያላገኙት ብዙ አሉ። ባራቱ ማይዘን የዋሁ አባት የቤተ ክርስቲያን አባት ሁላችን ተባርከናል። ጠላታችን ያፈረበት ዲያብሎስ ድል የተመታበት የመስቀል ታሪክ ልዩ በሆነበት አንድ ወንድማችን ስሜንም ቤቴ ታቀዋለች 100 ብር 1000 ብር እግዚአብሔር ይስጥልን። ይሄው እኮ ነው የሚነበብ መጽሐፍ። ጭብጨባው አይቆረጥ ባካችሁ። በኋላም በፊትም በግራም በቀኝም ያላችሁ እልል እያላችሁ አጨብጭቡ በእውነት